ከዓለም በሙት የተለየው ተወዳጁ አርቲስት ታሪኩ ብርሃኑ ባባ ከ15 ዓመታት በፊት ነበር የኢትዮጵያ የአይን ባንክ አምባሳደር ከመሆን ባለፈ ስሙት የአይን ብሌኒን እለግሳለሁ ሲል ቃል ገባው። በቃሉ መሰረት የህክምና ባለሙያዎቹ በጥንቃቄ የአርቲስት ታሪኩ ብርሃኑ የአይን ብሌን ለሌሎች ብርሃን እንዲሰጥ ተቀብለዋል። የኢትዮጵያ የአይን ባንክም በአርቲስቱ ህልፈት የተሰማውን ሀዘን ገልጾ ስሙንም ብርሃኑንም ከመቃብር በላይ ህያው አድርጎ ያለፈ መልካም አርቲስት ሲልም የኢትዮጵያ የአይን ባንክ ሀዘኑን ገልጿል። እናትዬ ምግብ ከጉሮሮ ኮረደ ባዳ ነው ትለይ ነበር። ትግላችን ከየት እስከየት ነው? ከዚች እስከዚች። ይሄን ይመስላል እንግዲህ እንደሰማችሁት ነው። ሲኖርም እንግዲህ መልካም ነገር ሰርቶ ሲሞትም ደግሞ በቃል በገባው መሰረት ገና በ23 አመቱ ከ15 አመት በፊት የአይን ብሌኖቹን አይን ለለላቸው እንደሚሰጥ የኢትዮጵያ የአይን ባንክ አምባሳደርም ስለነበር ቃል በገባው መሰረት በቤተሰቦቹና በጓደኞቹ መልካም ትብብር የኢትዮጵያ የአይን ባንክ ተረክበናል ብሏል። እንግዲህ የሚወጡት መረጃዎች ከሱ ጓደኞችም ይሁን በጣም ደስ የማይሉ ናቸው። እግዚአብሔር እንግዲህ ምንም ይሁን ምን እሱ ወደማይቀረው ዓለም ስለሄደ ነፍሱን ይማረው እንላለን ማለት ነው። እንግዲህ ታሞ በነበረ ሰዓት ምንም ብዙ ሰው በቆሙ ሳለ በጣም ብዙ በርካታ አድናቂዎች እንደነበሩትና ታሞ ግን በጸበልም በህክምናም ብዙ ጊዜ ሲሆነው ብዙ ጠያቂ እንዳልነበረውና ከነዚህ ውስጥም በጣም የተወሰኑ እየሄዱ እንደሚጠይቁት ነው መረጃው የሚወጣ። እንግዲህ ይሄ ነው ተብሎ ትክክለኛው ነገር ባይናገርም ነፍሱን